ያን ጊዜ የተወለደ ልጅ አንደኛው አላማይ ወጀብ መጽሐፍ በአባቴ ዘመን የነበረውን ወጀብ ደሞ ልታስለቅሰኝ ነው። ኮንሽስ የሆንኩት ዩኒቨርሲቲ ከገባው በኋላ እኔ በሲዮቱ ሳልመጣ ይሄ ሀገር ከመገንባት እኩል ነው። የሐሳብ ሰው መሆንን በጣም አፕሪሼት ማድረግ ፈልጋለሁ ዛሬም ነገም። እዚህ መጽሐፍ ውስጥ በጣም እኔን አይቼበታለሁ። እኔ መጽሐፍ ውስጥ መግባትም መውጣትም የማይቻልባቸው አጋጣሚዎች ብዙ ናቸው። ጓጉቻለሁ። ለአባቴ ደውዬ ነገርኩት። አንዳንድ ነገሮችን አንብቤያለሁ። አውቃለሁ አቅሙን አባባል። አንድ ሙዚቃ ሰርቻለሁ። ብርቱ አጋዦች ሆነውኛል። ከጊዜ ዳኝነት የለም ይቀር ተርፎ ወቅትም ትቶ ይሄዳል በረድ ተሰልፎ። እንኳን ደህና መጣችሁ። በእኛ ሀገር ብዙ የመጽሐፍ ምረቃ ብዙ የተለመደ አይደለም። የመጽሐፍ ምረቃ ቅድመ መጽሐፍ ምረቃ ፕሬስ ብዙ የተለመደ አይደለም። በዛሬ 31 ዓመት የተጻፈ በዛሬ 31 ዓመት በዩኒቨርሲቲ በተከሰተ አንድ የተማሪዎች ንቅናቄ ላይ ተመስርቶ በእውነተኛ ታሪክ ላይ ተመስርቶ የተጻፈ ታሪካዊ ልቦለድ ነው። ልጄ ዩኒቨርሲቲ ከመግባቷ በፊት ስለ ዩኒቨርሲቲ እንድታቅ የእውቀት ማር የሚዘንብበት ብቻ እንዳይደለ ብዙ ነገሮች እንድታቅ ከወዲሁ አውቅ አስባ እንግዳነት እንዳይሰማት ስትሬንጅነስ እንዳይሰማት መጽሐፌን ሴልሲ እንደወሰደች ውጤቷን እየጠበቀች እያለች መጽሐፌን እንድታነብ አድርጊያት ነበር። እንዴ በጣም እንዲባባላሉ እንዴ ተማሪዎች ብላ ጠይቃኛለች። እንዴ ያለች ሊገጥምሽ ይችል ይሆናል እንዲህ አይነት ነገር ሊገጥምሽ ይችል ይሆናል እንዲህ አይነት ነገር የሚገጥምሽ ከሆነ ሁኔታዎች ወቅታዊ አጋጣሚ ከሚፈጥረው እንከን የተነሳ መሰል ሁኔታዎች ሊያጋጥሙ ይችላሉ። ባጋጥምም ደግሞ ተመሳሳይ ነገሮችን እዚህ በተማሪ መካከል ያሉ ያሳብ የተግባቦት ስርዓቶችን የተቃርኖ ምክንያቶችን ትመለከቻለሽ። ሁሉንም ነገር አጣጥመሽ ያስተውልሽ። ዩኒቨርሲቲ አገርሽ ናት። እወቂያት፣ መፍትሄ ፈልጊላት፣ ኑሪባት፣ አጣጥሚያት። እያንዳንዱ ነገር አንዳንዴ ዩኒቨርሲቲ ህይወትሽ ማትደግሚው ነውና እያንዳንዱ ነገር አስተዊ፣ መዝግቢ፣ ጻፊ፣ ወደፊት ስትገቢ ብያት ነበር። የልጄ ዩኒቨርሲቲ ከገባች በኋላ ነው የዛሬ 31 ዓመት የጻፍኩትን መጽሐፍ ስለማሳተም እንዳስብ የሆንኩት። ያን አጋጣሚ ልጄ እንድታወራ ፍቀዱላት። ስለመጣችሁ እናመሰግናለን። መጀመሪያ ወጀብ መጽሐፍ በአባቴ ዘመን የነበረውን ወጀብ በእኔ ዘመን ውስጥ ያየሁበት መጽሐፍ ነው። እንግዲህ አባቴ እንደተናገረው ከዛሬ 4 ዓመት በፊት ዩኒቨርሲቲ ልገባ ስል በጥቂቱ ካስተማረሽ፣ ዩኒቨርሲቲን በጥቂቱ ካሳየሽ ብሎ ነበር የሰጠኝ። እኔም አነበብኩት። ከዛ ወዲያው ዩኒቨርሲቲ ገባሁኝ። እዛ መጽሐፍ ላይ ያነበብኩትን ወጀብ አየሁት። እንግዲህ አባቴ እንደገመተው አባቴ እንደጠበቀው በጥቂቱ ሳይሆን እኔ በብዙ መንገድ ነው ያየሁት። እንግዲህ በእኔና በአባቴ መካከል ያለውን የጀኔሬሽን ልዩነት ኢማጂን አድርጉት እና በዚህ የሚያክል የጀኔሬሽን ልዩነት ውስጥ ብዙ ነገሮች አንድ አይነት መሆናቸው አለመለወጣቸው አስገረመኝ። በመጽሐፍ ውስጥ በተደጋጋሚ ከተጠቀሱት ነገሮች መካከል አንደኛው በዛ ዘመን መልእክቶች የሚቀመጡት በግድግዳ ላይ ነበረ። እነዛ በግድግዳ ላይ የሚቀመጡት መልእክቶች ዩኒቨርሲቲ ከገባሁኝ በኋላ በስልኬ ላይ በግሩፕ ቻት ውስጥ አየኋቸው። ኤግዛክትሊ እነዛን መልእክቶች ነበር ያየኋቸው እና ለአባቴ ደውዬ ነገርኩት። በጣም ትልቅ ኮንቨርሴሽን ነበር ያደረግነው። ምን ያህል መልእክት መለዋወጫ መንገዳችን
ይለወጥ ይደግ ወደ በቴክኖሎጂ ይደግ እንጂ ምን ያህል መልእክቱ እንዳልተለወጠ ምን ያህል ኢንተርኔት ይስፋ እንጂ አስተሳሰባችን ግን በብዙ የሰፋ እንዳልሆነ በጣም ትልቅ ኮንቨርሴሽን ነበር ያደረግነው አይደል? የኔን ዘመን አይቼበታለሁ እና አሁን ይሄን ምነግራችሁ ነገር እንግዲህ በደንብ የሚገባችሁ መጽሐፉን ስታነቡት ነው። በዚህ አጋጣሚ ለአባቴ በጣም እንደምወድ እንደምኮራብህ እንደማከብር ልነግር ፈልጋለሁ። ደሞ ልታስለቅሰኝ ነው። ያ ወጀብ መጽሐፍን አንብቡትና ሁላችሁም ራሳችሁን ፈልጉበት ነው ለማለት ፈልጋው። አመሰግናለሁ። የልጅ ስታነሳው አንድ ቀን ጠዋት ደወለችልኝ። ብዙ ጊዜ እኔ ጠዋት ተኛለሁ። የልጅ ስልክ ሲሆን ግን ደመ ነፍሴ የሷን ስልክ በአጋጣሚ አየዋለሁ። ሳይለንት አድርጌም ቢሆን ምን ነው ዳኛ ከቤት ወጣ እንዴ? አልወጣሁም ተኝቻለሁ። አሁን እንዳትወጣ ምን ነው? አይ ግቢው ሰላም አይደለም አለች። እንዴት? አይ ተማሪዎች መሀል ግጭት ተፈጥሮ ግቢውን ፌደራል ተቆጣጥሮታል። መግባትም መውጣትም አይቻልም። እኔ መጽሐፍ ውስጥ መግባትም መውጣትም የማይቻልባቸው አጋጣሚዎች ብዙ ናቸው። እንዴት አለች። ከአድዋ በዓል ጋር ተያይዞ የተፈጠሩ ነገሮች አሉ በተማሪዎች መካከል ነበሩ። የኔውን ወጀብ ረቂቅ አንብበሽ ምን ተገነዘብሽ የኔ ልጅ አልኳት። አባባ ተማሪው አንተ መጽሐፍ ውስጥ እንዳለው ነው ያገኘው። ታይጂ አዎ። እምባይገርም እስካሁን ባለኝ በግቢ ቆይታዬ አንተ ረቂቅ ውስጥ የግድግዳ ላይ ጽሁፎች፣ የሽንት ቤት ጽሁፎች፣ የመጽሐፍ ላይ የሀሳብ ልውውጥ መድረኮች እያልክ ያቀረብካቸው ሀሳቦች እኮ ተማሪዎች በቻት ግሩፕ ውስጥ የሚቀያየሯቸው ናቸው። ከዚህ ሁሉ ጊዜ በኋላ በኔና በልጄ ትውልድ መካከል ለውጥ የለም፣ እንደውም የባሱ ሁኔታዎች ናቸው ለካ ያሉት ብዬ እንድጠይቅ ራሴን እንድጠይቅ አደረገኝ። በዚህ ሁሉ ሂደት ውስጥ ተመቶ ደግሞ አሁን ልጄ ዩኒቨርሲቲ እየተማረች ሰው የሚገደልበት ሌላ ዩኒቨርሲቲ ሰው የሚጣልበት ተማሪ የሚገደልበት የሚገዳደልበት ታሪክ ላይ ደረስን። እያሽሞነሞንን ተማሪ በድፍረት የሚባባለውን ነገር እያሽሞነሞንን እየተንከባከብን ሚስጥር እያደረገን ግን የሚባባለውን ነገር ሽሩሩ እያልን መፍትሄ ፈላጊ ሳንሆን ማን መሆናችንን ለመናገር በተጨባጭ ለማሳየት የሚያስችል ከስሜት የጸዳ ያስተውሎት መነጽር ማድረግ አቅቶን እዚህ ታሪክ ላይ ደረሰ። እዚህ መጽሐፍ ላይ ያን አይነት ባይሆንም አከል ጉዳዮች ቢነሱም እውነት ስለሆኑ ነው፣ ሀቅ ስለሆነ ነው። ላሽሞንም ምን አልፈለግኩም። ተወንዳውን ላደርግ ሞክሬያለሁ። በተወሰነ ደረጃ ድፍረት አሳይቻለሁ። አሁን ቢሆን ኖሮ አላደርገውም። አሁን ልጆቹ ልጃለሁ። አሁን ብዙ ነገር አለ፣ ብዙ ኃላፊነት አለብኝ። አለ ፍላጎታቸው ያመጣኋቸው ልጆች አሉ። ያንን ድፍረቴን ቀናበታለሁ። ያንን ድፍረቴን ያንን ማንነቴን አደባባይ ማውጣት ስላለብኝ ቁርጠኛ ሆኜ መጥቻለሁ። ከነ ችግሮች ይሄ መጽሐፍ አደባባይ ላይ ይበቃል። ታነቡታላችሁ። ህሊናችሁን፣ አስተውሎታችሁን መሰረት አድርጋችሁ ግንዛቤያችሁን ብዙ እንደምትውሉበት አምናለሁ። የመጽሐፏን አብይ ካራክተር ትኩረት ያደረገ አንድ ሙዚቃ ሰርቻለሁ። ከጊዜ ዳኝነት የለም ይቀር ተርፎ ወቅትም ትቶ ይሄዳል በረድ ተሰልፎ ዛሬም ቢከፋ ቢበዛው ፈተና የግጥሙ ደራሲ
የመጽሐፉ ባለቤት ነው። ዜማውን አለማየሁ ደመቀ ታላቁ አሳቢው አሰላሳዩ ደራሲ ገጣሚ የዜማ ደራሲ አለማየሁ ደመቀ የኃይሉ ጸጋዬን የማዕበል ዋናተኞችን አይረሴ እንዲሆን ካስቻሉ ብዙ ኳሊቲዎች ውስጥ አንዱ የሆነው ሙዚቃ የሰራለት ልጅ ነው አለማየሁ ደመቀ። ፋኑ አቀዳምሮታል። እንድክ እንደ ፍጹም ሁሉ የሚያድግ ወጣት ቪዥነሪ ወጣት ነው። መጻፉ ቅር የሚያሰኛቸው ሰዎች ቢኖሩ ያ ችግር የኔ ነው እንጂ የልጆቼም እናታቸውም አይደለም። ያ ችግር የኔ ነው። ቀንበሩ የኔ ነው። የልጆቼ እናታቸው አይደለም። እነሱ ከፈጣሪ በቀር እኔም ማናችንም ባላሰብናቸው ጊዜ የተጻፈ መጻፍ ነው። ያንን እውነት ካለመረዳት ለማሰብና ለማስተዋል ካለመቻል የተነሳ ስሜቱ ቅርም የሚለብረው ካለ ይቅርታ ጠይቃለሁ። አገር እንዴት መቆም እንደምትችል ምን እንደሆነ ደግሞ የመጀመሪያውን አንብቦ ሁለተኛውን ቅጽ በጉጉት ጠብቆ የሚያነብሰው ይረዳል። ቅር ያለ ሁሉ ያኔ ሸላሜ አወልዳሽ ይሆናል። እድሜ ይስጠን። የልጆቼ እናት የምትለው ነገር ሊኖራት ይችላል። በዚህ ሁሉ ሂደት ውስጥ የምታስተውለው ነገር ሊኖር ይችላል። እሷ ካለች በኋላ ጥያቄዎችን እንቀበላለን። የልጆቼ አባት ለመግለጽ እንደሞከረው ወጀብ መጽሐፍ እንግዲህ እኔ በሱ ህይወት ውስጥ ሳልመጣ የተጀመረ ነው። ብዙ ጊዜ 31 ዓመት ሙሉ ተጻፈ ማለት አይደለም፣ ግን በየመሃል እየቆመ ያቋረጠው ደግሞ እያሰላሰለ በጣም እንግዲህ በባህሪው አንድ ነገር ደግሞ ማሰብ፣ ደጋግሞ ማሸት፣ ደጋግሞ መጻፍ የሚወድ ሰው ነውና ያስቀምጠዋል፣ ያነሳዋል፣ ያስቀምጠዋል፣ ያነሳዋል። ረጅም ጊዜ ግን እሱ ያው ያዝ ለቀቅ እያደረገው ጊዜ ወሰደ። አሁን ጊዜ ደረሰና ወደ እናንተ ለመምጣት ችሏልና እጅግ በጣም የሀሳብ ሰው መሆንን በጣም አፕሪሼት ማድረግ ፈልጋለሁ። ዛሬም ነገም እንደውም ያልወጡ ብዙ አቅም አለ። ሙልጌታ ካለው አቅም አንጻር እኔ 10% ወጥቷል ብዬ አላምንም። የእውነት በደንብ ስለማውቀው ነው። በየትኛውም የስነ ጽሁፍ መንገድ ውስጥ የሚገርም አቅምና ብቃት ያለው ሰው ነው። በሙዚቃ ብትሉ፣ በግጥሙ ብትሉ፣ በድርሰት ብትሉ፣ በማስታወቂያው ብትሉ፣ አብረን በጣም በርካታ ስራዎች ሰርተናል። አብረን እያለን እየኖርን እያለን የሬዲዮ ፕሮግራሞች ሰርተናል፣ ተካታይ ድራማዎች ሰርተናል፣ የሙዚቃ ስራ በተለያየ ቋንቋም ሰርተናል። በርካታ የሰራናቸው ነገሮች አሉና እዛ ጋር ቆሞ ነበረ እና አሁን እግዚአብሔር ይመስገን እዚህ ጋር በመድረሰ እጅግ በጣም ነው የምኮራው። የልጆች አባት በመሆኑ ራሱ በህዝብ ፊት እንደምኮራ መግለጽ ፈልጋለሁ። እንዳለው ነው ቅጽ ሁለትን ስታዩ ቅጽ አንድን ትወዱታላችሁ ይበልጥ የሚል ነገር ነው። ይበልጥ ታመሰግኑታላችሁ ብሏል። እኔም እንድጠብቁት ነው ማሳሰብ ፈልገው። ነሐሴ 19/2016 ኦፊሻሊ በብሔራዊ ቲያትር ይመረቃል። በርካታ ታዋቂ ሰዎች፣ የመንግስት አካላት፣ እንደዚሁም ደግሞ የኪነ ጥበብ ባለሙያዎች በርካታ ሰዎች እዛ ቦታ ላይ ይገኛሉና እናንተ መታችሁ እንድትመርቁ ደስ ይለናል። መጽሐፉን ብታነቡት ደስ ይለናል። ስለ ታሪክ ማወቅ ቀላል ነገር አይደለም። ለቀጣይ ትልቅ ነገር የምናስተላልፍ ትውልዶች ነን እና ስለ ታሪክ ማወቅ፣ ስለ ታሪክ ማንበብ፣ ስለ ሀገር ማወቅ፣ ስለ ሀገር መቆርቆር በጣም ትልቅ አቅም ይሰጣል ለሁላችንም እና ይህን ልናጋራችሁ እንፈልጋለን። ተመልካቾቻችን እጅግ በጣም ኮራባለሁ። እንኳን ደስ ያለ ልጆች አባት። ከጊዜ ዳኝነት የለም ይቀር ተርፎ ወቅትም ትቶ ይሄዳል በረድ ተሰልፎ ዛሬም ቢከፋ ቢበዛው ፈተና ነገ የኛ ይሆናል ይወጀብ ያልፍና። ይሄ መጽሐፍ ሲጻፍ የነበረ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ፣ መልካም ምድራዊ ስትራክቸራሊ አገራችን የነበረችበት ሁኔታ አሁን ከምንገኝበት በጣም ይለያል። የማህበረሰቡ ስነ ልቦና በጣም ይለያል። አሁን ካለው ሁኔታ ጠቅላይ አመለካከቱ፣ ግንዛቤው፣ እምነቱ፣ የህይወት ፍልስፍናው ይለያል። ይሄ መጽሐፍ በታሪክ ሂደት ያን ጊዜ የተወለደ ልጅ አሁን 31 ዓመቱ ሆነው ማለት ነው። የኔ ልጆች አልታሰቡም ያን ጊዜ፣ እሷም አልታሰበችም።
አሁን ባለው ማህበራዊ ፖለቲካዊ ሃይማኖታዊ ስነልቦናዊ ኢኮኖሚያዊ እውነታ ውስጥ ይህን መጽሐፍ ተነባቢ ለማድረግ የሚዲያ ሚና ከፍተኛ ነው። የዚህን መጽሐፍ ምረቃ ምክንያት አድርጌ ይህንን ጋዜጣዊ መግለጫ ለመስጠት ሳስብ በጣም ደስተኛ ነኝ። ይሄ መጽሐፍ የዛሬ 31 ዓመት እኔ ሁለተኛ ዓመት ተማሪ ያለሁ ነው የተጻፈው። እኔ ከዛ ቀደም የኮሌጅ ተማሪ በነበርኩ ጊዜ ኮተቤ መምህራን ትምህርት ኮሌጅ ተማሪ በነበርኩ ጊዜ አንድ ጊዜ የተማሪዎች ንቅናቄ ተፈጥሮ ነበር። የተማሪዎች የተቃውሞ ንቅናቄ ያን ጊዜ እኔ ተኝቼ ነበር። ስነሳ ዶርማችን ጭር ብሏል፣ ስወጣ ግቢው ጭር ብሏል። ከእንቅልፌ ተነስቼ ያየሁት ጭር ያለ ግቢ ማንም የሌለበት የፈጠረብኝ ስሜት አለ። ወደ በሩ ስሮጥ ተማሪ ሸሚዙ ነው ወገቡ ላይ አድርጎ ግንባሩ ላይ አስሮ ምናምን ይመጣል። ከደርግ መንግስት ጋር በተያያዘ ተማሪዎች የፈጠሩት የተቃውሞ ንቅናቄ በዚህ የተነሳ ብዙ ታሪክ ተፈጽሞ ነበር። በኋላ ቆጨኝ። ትልቅ ታሪክ ነበር የነበረው፣ አላየሁትም። ከዛ ወጥቼ ሳስተምር ዩኒቨርሲቲ ተማሪዎች የነበሩ ከኔ ጋር የሚያስተምሩ የተፈጠረውን ታሪክ ሲነግሩኝ በአዲስ አበባ ዩኒቨርሲቲ በሁለት ሶስቴ የተፈጠሩ የተቃውሞ እንቅስቃሴዎች ውስጥ ወፖ የሚባል የተደረገው ለዛ ምክንያት የሆነው ምን እንደሆነ የተፈጠረው ታሪክ ምናምን ዝም ብለው የታሪኩ አካል መሆን ደስ ይላል። ያንን ደግሞ ይዞ ማቆየት አንድ የታሪክ አካል ነው፣ አንድ የዚህ አገር የታሪክ አካል ነው። በዚህ ሂደት ውስጥ ያለፉ ብዙ ታላላቅ ሰዎች አሉ። ስለ እነሱ ያልተጻፈ ብዙ ነገር አለ። ከዛ በኋላ እኔ ለመጀመሪያ ዲግሪ ትምህርቴ ዩኒቨርሲቲ ስገባ ይህንን ቁጭቴን ኮንሸስ የማደርግበት የማነቃበት ታሪካዊ አጋጣሚ ተፈጠረ። 1985 የታህሳስ 26 የተማሪዎች የተቃውሞ ንቅናቄ እያንዳንዷን ነገር እየተከታተልኩ ታሪክን የማቆየት ለልጆቼ የማስተላለፍ ቁጭቴን ወደ ተግባር ለመቀየር የምችልበትን አጋጣሚ በሚገባ ተጠቀምኩ። ከዛ በኋላ የፈጠራ ታሪክ ገጸ ባህሪያትን አክዬ አንዳንድ ነገሮችን የታሪክ ትይዞች እንዲኖሩት አድርጌ አሁን ታትሞ አንባቢ እጅ ሊገባ የተዘጋጀ መጽሐፍ ተጽፎ ለዚህ ሊበቃ ችሏል። ይሄ ነው መነሻዬ። ይህን መጽሐፍ ስጽፍ አንደኛው ዓላማዬ መርካት ነው። የደራሲነት ፍላጎትን፣ ጥማትን፣ እሾትን፣ ራስን የመግለጽ ነፍስን የመግለጽ የነፍስን እውነት የመግለጽ ፍላጎትን መወጣትና በዚህ መርካት፣ ሌላው ደግሞ ታሪክን ማቆየት። ዩኒቨርሲቲ ባስተውሎት ሳጤ ነው። ዩኒቨርሲቲ ሀገር ነው። ዩኒቨርሲቲ ሀገር ነው። ከተለያዩ የሀገሪቱ ማዕዘናት የሚመጡ ተማሪዎች በአንድ የትምህርት ገበታ የሚሰባሰቡበት፣ በአንድ የእውቀት ማዕድ የሚታደሙባት ሀገር ነው። ዩኒቨርሲቲ እናት ሀገር ናት። ተማሪዎች በተለያየ የማንነት ስነ ልቦና የማንነት ቀለም መጥተው በጋራ አብረው የሚኖሩባት እናት ሀገር ናት። የዩኒቨርሲቲ ተማሪ የአንድ እናት ልጆች መሆናቸው፣ አንዱ የሌላ ወንድም እህት፣ በአንዱም በሌላ መንገድ አንዱ የሌላው የመስታወት ነጸብራቅ መሆኑን ማሳየት፣ አንዱ ራሱን በሌላ ጫማ ውስጥ ቆሞ የዛን ሰው ስሜት፣ የዛን ሰው ስነ ልቦና፣ የዛን ሰው አመለካከት፣ የማን ምንነት፣ እምነት ውጤት ፊል ማድረግ፣ ሴንስ ማድረግ፣ ማመን
አምኖ ማክበር መቀበል መከባበር ያን የሽግግር ጊዜ ነበር። የታሳሳ ስድስቱ እንቅስቃሴ ይሄንን ይዞ ደግሞ ተያዥ የሆኑ ችግሮች መፈጠራቸው እነኚህ ችግሮች ያገሪቱ ችግሮች ማሳያ መሆናቸውን ማመላከት ይሄ ሀገር ከመገንባት እኩል ነው። ይሄ አገራዊ መግባባትን ከመፍጠር እኩል ነው። ለዚህ ብዙ ደፋር ተማሪ በዩኒቨርሲቲ አውድ ውስጥ ሆኖ በመጻዳጃ ሩም ውስጥ ቁጭ ብሎ ሐሳቡን የሚገልጽባቸው ነጻነቶች ስላሉት በድፍረት ያላቸው ነገሮች ተማሪዎች በድፍረት የሚሏቸው ነገሮች በነጻነት የሚሏቸው ነገሮች እኔም በድፍረት መጻፌ ላይ አስፈራያለሁ። ከጊዜ ዳኝነት የለሚቀር ተርፎ ወጥም ትቶ ይሄዳል በረድ ተሰልፎ ዛሬ ምን ቢከፋም ይበዛው ፈተና ነገ አይሆናል ይወጀብ ያልፍና። እንኳን መጻፉን ገና አላነበብኩትም። አሁን ዩኒቨርሲቲ ልገባ ነው። ግን እሱን መጻፍ አላነበብኩ እንጂ ሌሎች የጻፋቸውን ግጥሞች አንዳንድ ነገሮችን አንብቤያለሁ። አውቃለሁ አቅሙን አባባል በጣም ያኮራኛል። በጣም ነው የምወደው አባባል። ጓጉቻለሁ እሱ የጻፈውን ለአንድ እሱን የጻፈውን መጽሐፍ ለማንበብ፣ ሁለት ዩኒቨርሲቲ ደግሞ ምን አይነት እንደሆነች በእነሱ ዘመን እኔም ገና አሁን ልገባ ስለሆነ ለማወቅ ጓጉቻለሁ፣ ሶስት ደግሞ በዛ ጊዜ አባባ ምን አይነት አስተሳሰብና በእኔ እድሜ ማለት ነው ምን አይነት አስተሳሰብና ምን አይነት ሰው እንደነበረ አርአያ እሱ ነው። የምወደው እሱ ነው። ማከብረው እሱ ነው። እኮራበታለሁ። ይሄ ነው ማለት የምፈልገው። አመሰግናለሁ። በነገራችን ላይ መክሊት መጽሐፉን ያነበበችው በእሱ እድሜ ነው። አሁን መጽሐፉ ሲመረቅ እሱም ያነባል ማለት ነው ዩኒቨርሲቲ ስለሚገባ። ትልቅ አክብሮት እንዳለኝ በዚህ አጋጣሚ መግለጽ እፈልጋለሁ። ዜናችንን ሙሉ እንድናደርግ አንዳንድ ጥያቄዎች ለመጠየቅ ያህል ነው። እንግዲህ ወጀብ በሁለት ቅጾች እንደተዘጋጀ ነው ሲገለጽ የነበረውና የመጀመሪያው ቅጽ ከሁለተኛው ቅጽ ጋር ይገናኛል፣ የሚገናኝበት መንገድ አለ የሚለው ትንሽ ማብራሪያ ቢሰጥበት። ከዛ ውጭ ደግሞ ወጀብ የገጽ ብዛቱ ምን ያህል ነው? ያው ቁጥሩ ማወቅ ጥሩ ስለሆነም ጭምር ነው። የጀርባ ዋጋውስ እንደዚሁ በተመሳሳይ ጥሩ ነው፣ እሱ ላይ ማብራሪያ ቢሰጥ። በተጨማሪ ደግሞ የምርቃቱ ቀን የምትጋብዟቸው እንግዶች እንዳሉ ጠቅሳችኋል እና የተለየ ክብር እንግዳ ይኖር ይሁን? አሁን ከክብር እንግዶች ሲባል ያው ሁሉም የክብር እንግዳ ሊሆን ይችላል። በእርግጥ ግን የተለየ በምክንያት የተመረጠ መረጃችን ላይ ብንጨምር የምታስቧቸው የተለየ እንግዳ የክብር እንግዳ አለ የሚለውን ነገር ያው አንዳንዴ በተለይ ከ31 ዓመት ኋላ መጽሐፎች ሲወጡ ሀሳቡ እንደ አዲስ ይመጣ ይታወቃል። ምናልባት አብሮ የተማረ ተማሪ ሊሆን ይችላል፣ መምህር ሊሆን ይችላል፣ ሌላም ሰው ግን የተለየ እንግዳ አለ የሚለውን ትንሽ ማብራሪያ ቢሰጥበት ነው። እነዚህ ናቸው ጥያቄዎች። ያመሰግናለሁ በጣም። 31 ዓመት ቆይቷል ይህ መጽሐፍ። ለምንድን ነው የቆየው የሚለውን ነገር በተመለከተ እኔ የመጽሐፉን እርግጥ ነው መግቢያውን ስላነበኩ በተወሰነ መልኩ ይሄን ጉዳይ እረዳለሁኝ። ግን እንደው ለዜናዎቻቸው እንደ ግባት ሊሆናቸው ስለሚችል እሱ ሀሳብ ላይ የተወሰነ ነገር ብትለን ደስ ይለኛል። የመጀመሪያው እና ሁለተኛው ቅጾች ትይዛላቸው ወይ አጣላቸው? የመጀመሪያው በራሱ ጅማሬ፣ እርገት፣ ፍጻሜ ያለው ሙሉ ስራ ነው። ሆኖም ግን የሚሻገሩ አበይት ገጸ ባህሪያት አሉ በታሪኩ ውስጥ የነበሩ። በዚህ ወከባ በበዛበት የኑሮ አውድ ውስጥ ይህንን ለማንበብ ትንሽ ታሪኩን መቆጠብ አለብኝ እንደትፈልጉት። ሆኖም ግን የመጀመሪያው ቅጽ የታህሳስ 26ቱ የተማሪዎች ንቅናቄ ወደዛም ያንደረድሩ ጉዳዮች አሉ። ይሄ መንስኤ ሆኖ ደግሞ የተያያዙ ውጤቶች አሉ፣ በራሱ ፍጻሜ አለ። ሁለተኛው ላይ የሚሻገር ታሪክ አለ። እዛ ታሪክ ውስጥ ደግሞ የተባረሩ 44 አካባቢ መምህራን ነበሩ ያን ጊዜ። በዚሁ ምክንያት የተነሳ የተፈጠሩ ቀውሶች አሉ። የተሻገሩ ወደ ሁለተኛ ክፍል የተሻገሩ
ከነዚህ ቀውሶች ውስጥ አንዱ ከተማሪው ጎል ቆመዋል የተባሉ ወደ 40 ምናምን ፕሮፌሰሮች የተባረሩበት፣ ሁለተኛው የክብር እንግዳ ከውጭ የምንጠብቀው የክብር እንግዳ አለ፣ በሁለተኛ ደረጃ የያዝነው አለ፣ እንወስናለን ብለና ቆይተነዋል። ልክ ስንወስን መጀመሪያ የምናሳውቃቸው ለእነሱ ነው የምናሳውቃቸው። አሁን እንደምታስበው ብዙ ነገሮች ይመጡብናል ቢሆን ብለ 85 እች ልጅ አሊፍ መጽሔት ላይ ከዛ የተማሪዎች እንቅስቃሴ ጋር ተያይዞ የወጣች ልጅ አለች። እሱ አሁን የቱን ያለችውን ብናገኛት የክብር እንግዳ ብትሆን ብለን እናስባለን። ለየት ባለ መልኩ ካልሆነ እንጠብቀዋለን፣ እናሳውቃችኋለን። ሌላው 31 ዓመት ተጻፈ። ያኔ እዛ መጽሐፍ ጀርባ ላይ እንትን ብያወጣሁት አለ። አሁን ቢሆን አልጽፍም ብያለሁ። እንደ ጻፍኩኝ የዲግሪ ላይ እንጂ ሁላችንም እናቃለን የደራሲነትን ስሜት፣ ሙቀት፣ አለማመን። ጽፌ እንደ ጨረኩ ማሳተም ነው የፈለግኩት። የአሁኑ እናቶች ሲያረግዙ የልጃቸውን ጾታ ለማወቅ ፈጣሪ የሰጠውን ልጅ መቀበል እንጂ እና ያለማመን ነገ እምሞት ይመስለኝ ነበር። መጽሐፌ ሳይታተም እምሞት ስለሚመስለኝ ማተሚያ ቤት ይዤ ሄድኩኝ። ያን ማኑዋል ታይፕ ነው የተጻፈው በነገራችን ላይ። ያን ጊዜ ብሪቲሽ ካውንስል እንትን ላይ የኢትዮጵያ ፕሬስ ድርጅት ነው መሰለኝ፣ ያን ጊዜ ጋሻ ማረ ማሞ እዛ ላይ ነበር የሚሰሩት። ኩራዝ በደርግ ጊዜ አክቲቭ ነበር። ኢህአዲግ ኢትዮጵያን አዲስ አበባን ሲቆጣጠር ፖለቲካው ጦዘ። የመጽሔትና የጋዜጣ ህትመት ፍሎሽ አደረገ። ዲሞክራሲ የተንቦጎቦጎቦት ሆነ። ያልተደገመም በነገራችን ላይ ያ ዘመን የለ። በደርግ ጊዜ ይጻፉ ኩራዝ ያሳትም ነበር፣ አጫጭር ልቦለች ይጻፍ ነበር፣ ሰራዊቱ ያነብ ነበር፣ በየቀበሮ ምሽግ ውስጥ ሁሉ ያነብ ነበር። ያኔ ይታተማል እንትን ይላል። ልክ ይህን የፖለቲካው ሽፍት ሲፈጠር፣ ሰራዊቱ ሲበተን፣ ወጣቱ የጋዜጣ ላይ ወሬ መረጃ ማነፍነፍ ጀመር። ታክሲ ላይ ቁጭ ብሎ ማኪያቶ እየጠጣ ምናምን መጽሔት ላይ ማምን አለ እንዴት ሆነ ምን ሆነ መጽሐፍም ያነብለካ እየቀረ ነበር። እኔ መጽሐፌን ይዤ ራዱን ይዤ ኩር እንትን ኢትዮጵያ መጽሐፍት አሳታሚ ድርጅት ፕሬዚዳንት የነበሩትን ጋሻ ማረ ማሞ ስለ ልቦለድ አጻጻፍ ተምሬባቸዋለሁ ድሮ ዩኒቨርሲቲ ከመግባቴ በፊት መጽሐፋቸውን አንብቤያለሁ። የመጀመሪያ ምናልባት ያነበብኩኝ እሳቸውን መጽሐፍ ሊሆን ይችላል። መጽሐፉን ጽፈዋል። ኩራዝ የትርጉም ስራዎችን የትምህርት ሌላውን ነገር ትቶ እንቅልፍ ላይ ነበር። ሜጋ ሆነ በኋላ ቅዝቃዜ ድንዛዜ ላይ ነበር። ያኔ ተጠቁሜ ሄድኩኝ። ቢሮቸው ቁጭ ላገኟቸው እየሰሩ ነበር። ቀና ብለው አዩኝ። አንድ አፍላ ሙቀታም ትንታግ ወጣት ተስፈኛ ምን ፈለክ አሉ። ድርሰት ይዤ መጥቼ ነው ያልኳቸው። እስኪ ቁጭ አደረጉና ድርሰት አዎ፣ አሁን ምን አንባቢ ያለና ነው የምናሳትምልህ? መንግስት ከተቀየረ በኋላ አሁን በሸግሩ ጊዜ ሰው የጋዜጣና የመጽሔት ወሬ ከመቃረም በቀር መች መጽሐፍ ያነባል? ምን እንደጻፍኩኝ፣ ለማን እንደጻፍኩኝ፣ እንዴት እንደጻፍኩኝ፣ ስለምን እንደጻፍኩኝ አላወቁም።
ሌላ ሳታም ይፈልክ ያሳትምልን ፈልቃሉ ነው ወደ ጉዳዎቹ ያ ደራሲ ታላቅ ደራሲ መሆን ህልም ያለው ወጣት ሶጣ እንደ ጀግና አገብቼ ይወጣውት የሁለተኛ አመት ተማሪ ነኝ ጎልድ ሜዳሊስት ነኝ በነገራችን ላይ መጽሐፍ ሁለት ቅጽ ሁለተኛውም ክፍል በዚሁ ሳይዝ ልክ ነው ያው በመጽሐፍ ፎርማት እየተቀየረ ነው ያኔ እንተናላለን ይመስለኛል ሳስበው ከዛ በኋላ አስቀመጥኩት ለምን 31 አመት ቆየ ከዛ በኋላ ትብርቴ ላይ ትኩረት አድርጌ ሰቀልኩኝ ቀረው ኤምኤን ወዲያው ከአንድ አመት ረፍት በኋላ ቀጠልኩኝ ቆልፌበታለሁ አቆየሁት በኋላ ይሄን ያህል ጊዜ ቆይቶ እንደገና እንዳየው ምክንያት የሆነችኝ ልጄ ናት በኔና በልጄ ትውልዶ መካከል ያለው ጋፕ ዳተኛ ለውጥ የሌለው እንደውም ቀውስ የበዛበት የሆነ መምጣቱ መፍትሄ ፈላጊ ባለመሆናችን ነው ጽንፋውያኑ ሊቃን የመጀመሪያው ወጀብ ጽንፋውያኑ ሊቃል ሁለተኛው ወጀብ የማይታየው እጅ ነው ይሄው ነው 399 ገጽ ዋጋው 550 ብር ነው እሁድ ናሴ 19 2016 ዓመተ ምህረት ከረፋዱ 3 ሰዓት ብሔራዊ ቲያትር ይመረቃል የመጀመሪያ ልጄ ነው የበኩር ልጄ ኑና ሳሙልኝ አንዳንዶች እየደወሉ መጥሪያ ካርድ መግቢያ ዋጋው ምናምን ይሉኛል መምጣት ብቻ በቂ ነው ከቻሉ መጻፉን ገስተው ይገባሉ መግቢያ ሌላ ክራይቴሪያ የለው ይሄንን ብታሳውቁልኝ ደስ ይለኛል በነጻ ተጋብዘዋል ሁሉ ደስ ካላቸው ቅርስ ይሆነናል የታሪክ መዘክር ይሆናል ተሸልፍ ላይ ቢቀመጥ ታሪክ ይነግርልናል በለው የሚያምኑ የታተመው ለመጀመሪያ ህትመት በጣም ውስን ነው የታተመው ካለን አቅም አንጻር ይሄንን ቅርስ ማድረግ ተገቢ ይሆናል ለላለው በጣም አመሰግናለሁ።